ስርዓቱ ተገቢ እንዳልሆነ ይታያል። ይህ አሰራር ስርዓት በቂትና ተረጎበት ስካል ተለወጠ ድረስ ጅምሩ የኢኮኖሚ ፖሊሲዎችን ከመርታማነት ይልቅ ድህነትን ከርገት ይልቅ መጫጨት ሊያስከትል እንደሚችል ከወዲሁ መገንዘብ ይቻላል። ለዚህ አባባላችን ምክንያት የሆነን በቅርቡ የግብሩክ ባለስልጣን ከተቋቋመበት ዓላማ አንጻር ያለበትን የሥራ ድርሻ ምን ያህል በአግባቡ እየተወጣ ነው፣ በሥራውስ ላይ ምን ችግር አለበት ለሚሉና ለመሰል ጥያቄዎች መልስ ለማግኘት በቦሌና በለጋር ግምሩክ ሰሞኑን ብቅ ብለን ያሰባሰብነው ለመቃኘት ሞክረናል። የማን እንደከረሽ ልቀበልህ? ምሳሌ ኢንድሪጌሽን ወስጄ አንተ ገብቴ አታሰራም አንተ በሁለቱም በር ተዘግቶብናል። የኔ ሥራ ማንም ሰው አሰ እንደኔ ሆኖ የሚሰራልኝ ሰው የለም። እኔ ደከረሽ ወስጄ አንተ ሥራልኝ ስልህ አንተ እኔ ትረብቀዋለህ። ወር 15 ቀን ያልተመላለሰ ሰው የለም እዚህ ውስጥ። ይሄን ደግሞ ስንመለከተው የኛ ብቻ ሳይሆን ህዝቡም ነው አይደለም ልክ አይደለም የሚል ሰው የለም። ለምሳሌ ልበልህና ትራንስስት 10 ሰው ነው ያለ። የ100 ሰው የ1000 ሰው ሆናል። እዚህ አካባቢ ስትመለከተው የ100ን ሰው የዚህን ሰው አንድ ሰው ለ10 ትርት እንኳን ቢደርሰው 10ን ያደርሰው ሊሰራ አይችልም። እና አንድን ስራ ለመስራት እኔ ወር መመላለስ አለብኝ ማለት ነው። ለማግኘት አልችልም፣ ለመስራት አልችልም፣ ስራም ሰራ ማለት አልችልም። መንግስት ተሸገረ ወይ ደግሞ ሰራን ማለት የምንችለው ለማን እንደምንነግረው አናውቅም። ውጡ ነው፣ በዘበኛ ውጡ ነው፣ በፖሊስ ውጡ ነው፣ መገፋት ነው። እና ምንም ለማድረግ አንችልም። ዝም ብሎ በየቀኑ ተጨማሪ ፕሮሰስ ያመጡብናል። ለምሳሌ ብዙ ጊዜ እንመጣለን፣ ባለፈው ፕሮሰስ እንድንቀጥል ስንል እንደገና የተለያየ አይነት ፕሮሰስ ያመጡብናል። ይህን የሚያደርገው ማን ነው? ጉምሩክ ነው። ጉምሩክ ነው፣ ጉምሩክ ውስጥ ነው። እና አሁን ለምሳሌ ሰሞኑን ያመጡት ላመጣነው እቃ ኢንቮይስ ካላቀረባቸው እዛ ውስጥ መጋዘን ውስጥ ላለው እቃ ሊስት አድርጎ አሉ። ለምሳሌ እቃ ተልኮልኝ ሊሆን ይችላል። ፈታሹ ፈትሾ ያገኝት እንጂ እኔ ለምን ሊስት አድርጌ እሰጠዋለሁ? እንደገና ሌላ እሱ ይፈትሻል አይደለም? በሱ ስራ ለምን እገባለሁ? እሱ ፈትሾ ይህን ያህል ብሎ መዝግቦ ይስጠኝ። እኔ መዝግቤ የምሰጥበት ምክንያት ምን አለ? ወይ ተልኮልኝ ሊሆን ይችላል ያ እቃ። ልክ ካልመጣ ካነሰ ከበዛ ይወረሳል የሚል ማስፈራሪያም ጭምር ነው የተሰጠን። እና ይሄ ልክ አይደለም። አስፈላጊውን እርምጃ እንወስድበታለን የሚል ሀሳብ አለ። እንደዛ አይነት ተለጥፏል። ውጭ ሄደ የምታይ ከሆነ ምን ከሆነ ነው አስፈላጊውን እርምጃ እንወስዳለን የሚል ቁጥሩ ብጨምር ወይንም ደግሞ ቢያንስ ከውጭ ከመጣው እቃ ብጨምር ወይም ቢያንስ አስፈላጊውን እርምጃ እኛ እንወስዳለን። ይህንን እንግዲህ እሱ ቀደም ብሎ እንደገለጸ የምናውቀው ነገር የለም። ምን ያህል ቁጥር እንደምላክ አናውቅም። እቃውን አንድ ዲክለሬሽን ለማስጨረስ 18 ቦታ ነው የምንገባው። 18 ቦታ አንድ ዲክለሬሽን አንድ ቃል ለማውጣት እቃው ትንሽም ይሁን ብዙም ይሁን እና እንደዚህ አይነት ችግር አለ። ተመልካቾቻችን በነጋዴው ህብረተሰብ በኩል የተባለውን አዳምጠናል። በግምሩክ ኃላፊዎች በኩል አቶ በላይ ስዩም የለጋር ግምሩክ ስራ አስኪያጅ ምን ይላሉ? በአሁኑ ወቅት ይሄ የመንግስት እቃዎች የልማት ስራ ድርጅቶች ያለምንም እንትን እንዲወጣ ነው እኛ የምንፈልገው። ምክንያቱም በአሰራራችን በትራክ ማኒፌስቶ ላይ የለቀቅን ያለን እኛ 3 ቀን 4 ቀን 5 ቀን እዚህ እንዲቆይ የምንፈልግበት መንገድ የለም። ምክንያቱም ብዙ ፕሮጀክቶች አሉ፣ ብዙ ውጥኖች አሉ። መንግስት የሚፈልጋቸው በጣም ትልልቅ ፕሮጀክቶች ለልማት ስራ የሚፈለጉ የተለያዩ ኢንፍራስትራክቸሮች መዘርጊያ ብዙ ሁኔታዎች የሚያስፈልጉ እቃዎች በሚመጡበት ጊዜ ዶክመንቱና ባለጉዳዩ መጥቶ ቶሎ ልውሰድ እስካለ ድረስ ማንም በሩ የሚዘጋለት የለም። ይሄ ውሸት ነው። በውጭ እንደ ምክንያት ሊቀርብ ይችላል። ምክንያቱም ያለው አመለካከት ምንድን ነው? ጉምሩክ እቃ ከገባ አይወጣም የሚል በህብረተሰቡ ዘንድ ይህ አመለካከት አለ። ይሄ የታወቀ ነው። ይሄ ደግሞ እንደ ምክንያት በተለያዩ አጋጣሚዎች በተለያዩ ሁኔታዎች በተለያዩ ምናልባት ግምገማዎችም ይሁን ወይም አንዳንድ የስራ ችግሮች ሲፈጠር ለምን ይሄ ተደረገ ሲባል እንደ ምክንያት ሊቀርብ እንደሚችል እኛ እንገነዘባለን። ግን እውነታው ይህ አይደለም። ሲስተሙ እንዳለ ችግር ያለበት ሲስተም እየተጠና እንዳለ መሆኑ ይሄ ቢሆንም ዊዝን ዚስ ፕሮብሌም ዊዝን ዚስ ፓኬጅ እኛ እንደነዚህ አይነት መሰረታዊ ለሆኑ በጣም አስፈላጊ ለሆኑ እና መውጣት የሚገባቸው ዶክመንታቸው ተሟልቶ ቶሎ አገልግሎት ለሚፈልጉ የመንግስት ቀርቶ የግለሰብ ድርጅቶችን ፕራይቬቶቹንም አሁን ባለው ኢኮኖሚክ ፖሊሲ መሰረት እያስተናገድን ያለን። አሁንም በነጋዴው በኩል የጉምሩክ መስሪያ ቤት በየጊዜው በሚያወጣው አዳዲስ የስራ መመሪያ ግራ ተጋብተናል የሚል አስተያየት ሲሰነዘር ይሰማል። ወደ እነሱ ልመልሳቸው።
አንድ ነጋዴ እቃ አንጣ በሙሉ በሚተዝበት ጊዜ ከውጭ የሚያመጣው በተወሰነ ጊዜ ነው። በ15 ቀን ውስጥ ከተባለ በ15 ቀን ውስጥ፣ በወር ከተባለ በወር ውስጥ ነው። አሁን እኔ ለምሳሌ ባለፈው ጊዜ እቃ ታዝዤ በወር ውስጥ እንድታመጣ ተባልኩኝ። በወር ውስጥ ለማስመጣት ከዛ ባስቸኳይ አስጫንኩኝ። እዚህ ግን 3 ሳምንት ፈጀብኝ ለማውጣት ለማራገፍ። ይሄ ምንድነው? የጉምሩክ አሰራር የአሰራር ሲስተም ነው። ስለዚህ እነዛ ደንበኞቼ እቃውን ሳቀርብላቸው አሁን ዋጋ ቀንሷል አሉ። እስከ 15 ሺህ ብር በአንድ ጊዜ ከሰርኩበት ጊዜ አለ። እና ይሄ ነገር ለምን ይሆናል? ለምን አሰራሩ እኛ ነጋዴዎቹ ሰርተን ለመንግስት ገቢ ብናደርግ ምን አለ? ቀረስን ከፍል ገቢ ነው፣ ለሀገሪቱ ጥቅም ነው አይደለ? እና እኛ ሰርተን ለሀገራችን ሀገራችን ለመገንባት ነው እንጂ ለግላችን ብቻ አይደለም። ነጋዴ እቃ ሲያመጣ ለግሉ ብቻ አይደለም የሚጠቅመው፣ ለመንግስት ይጠቅማል፣ ለህብረተሰቡ ይጠቅማል፣ ለማንኛውም ዜጋ ተባብሮ ለመጠቃቀም ነው የሚፈልገው እንጂ አንድ ሰው ለግሉ የሚሰራው ነገር የለውም። ስለዚህ እኛ የምንፈልገው ይሄ መጉላላት እንዲቀር፣ ጥናት ተደርጎበት ሲስተሙ እንዲቀየር። እንደገና አንድ ማስታወቂያ ሲለጥፉ ነጋዴው በመጣበት ትናንትና የወጣ ማስታወቂያ አለ። እኔ ለምሳሌ ትናንትና ኤሮቢን ለማስፈረም ቀኑ ሙሉ ሳይሳካ ይቀርቷል። እንደገና እቃውን ካስመጣሁበት ሀገር ልኬ እንደገና ቴሌክስ እንደገና ስልክ ስንት ከስሬ ዝርዝሩን አምጥቼ በኋላ ተፈርሞልኛል። ይሄም ችግር አለ። ማስታወቂያ ሲወጣ ቀደም ብሎ ወር ቢያንስ ወር ከዛ በፊት ቀደም ብሎ ከዚህ ወር በኋላ ይሄ ማስታወቂያ ከወጣበት እስከ ወር ድረስ ከዚህ ወር በኋላ እንደዚህ ያለው ሲስተም ይሄ አሰራራችን ተቀይሯል መባል አለበት። እነሱ ግን እቃችንን ካመጣን በኋላ በተለመደው ልናሰራ ስንመጣ የአሰራሩ ሲስተም ዛሬ እንደዚህ ተደርጎ እንደዚህ ያለ ፎርማሊቲ ተቀይሮባችኋል ይላሉ በደፈነው። ያንን ስናየው እኛ የማንችለው ነገር ይሆናል። ያንን ፎርማሊቲ ለማሟላት ደግሞ ጊዜ ፈጀንበት። ምንድነው የሁሉ የስራ መጉላላት ያስከትላል ማለት ነው። የእቃችን የዋጋ መጨመር መቀነስ ስላለ በየጊዜው ችግር ያስፈጥራል። የአሁኑ አሰራር ጋራ የዋጋው መውረድ መውጣት ጋራ የእኛ የምናመጣው እቃ እያከሰረን ነው ያለው። ይሄ ነገር ቢታሰብበት ነው ምለን ያስተያል። አሁን ትናንትና ለት አዲስ መመሪያ የመጣ እኛ አናውቀው የመጨረሻ እኔ አይቼዋለሁ። አቅም ንግድ ከጀመርኩ አመቴ ነው እንግዲህ እዛ ጋር ቆሟል። አሁን ማስፈተሽ ማውጣት ያለባችሁ በዲክለሬሽን ከፍላችሁ ከጋርጉ ከዚህ ከፍሬት ነው ሄዳችሁ የምታመጡት እንጂ እዚህ እኛ ጋር አቆመናል አንሰራም አሉ። እንዲህ መንገደኛ ድሮ የምንሰራበት ነው እኛ። ይህ በካርጎ የሚመጣው በካርጎ የተጫነቃ ነው። ከውጭ በሌላ ስናመጣ ካርጎና መንገደኛ ለየብቻ ነው። በካርጎ የተጫነቃ እዚህ ነው የሚወጣው፣ በመንገደኛ የተጫነቃ እዛ ነው የሚወጣው። እና እኛ እኮ በመንገደኛ ነው ያመጣ ነው። አውቀው አብሮ ነው የገባ ከኛ ጋር ቀዳሚ ለት ነው አውቀው አብሮ የገባው። እና በዚያ ማውጣት አለብኝ። አትችልም። ዲክለሬሽን አውጥተህ በዚያ ማውጣት የምትችለው። ኦኬ መጣሁ፣ እዚህ መጣሁኝና ዲክለሬሽን ስጡኝ ብዬ እቃ ያስገባሁበትን መጋዘን ወረቀት እየሳሳያት እዛ ጋር ሄዳለች። እዚህ ማን ነው ዳይሬክተሩ ምን ይባላል? እዛ ጋር ሄድ፣ መንገደኛ ጋር ደግሞ እንደገና አለኝ። እሱ እኔ አልሰጥህም፣ እዚህ በዚህ አላወጣልህም፣ በመንገደኛ አምጥተሃል፣ እዚህ አውጣ። ይኸው እንግዲህ መመሪያ ምንድን ነው? እራሳቸው እዚህ ስልጣን ላይ ያሉት መመሪያ ላይ ቢሮ ያሉት ሰዎች አያውቁትም መመሪያውን እራሳቸው። እነሱ ሲያውቁት እኛን ያደናግራሉ። ካወቁት ለምን እዛ ጋር ያለውና እዚህ ጋር ያለው አንድ ወደዚያ ሄድ፣ አንድ ወደዚያ ሄድ፣ እዛኛው ጋር ሲሄድ ደግሞ አይ በምንም ተአምር እሺ ምልክት አድርግልኝ። ኦኬ በቃል እንደዚህ እንዲል ሆነ አይችልም፣ ምልክት አድርግልኝ፣ አላርግልህም፣ ሄድና ጠይቀው። በስንት ትግል ከዚህ ዲክለራሲዮን 12 ብር ከፍዬ ፕሮሰስ ጀመርኩ ትናንት ጧት። እስካሁን ድረስ ወረቀት የት እንዳለ አላውቀው። የሚመላለሰው ይሄ ቢሮ ተዘግቷል፣ በር በዚያም አንድ በር አለ፣ ያ ተዘግቷል። እኛ መግቢያ የለንም። እኛ እዚህ ጋር ቆመን እንደ እንትን እንደዚህ እንደ በግ ነው እንግዲህ በግ አንድ ተዘግቶበት እህል እንዳይገባ እንደ አንድ እህል ገብቶ እንዳይጨርስ እንደዛ ነው። እኛ ሰዎችን ህጋዊነን የገባ የመጣ ነው። እቃችን ገብቷል፣ ዲክለራሲዮን አለን። እኛ አስቀርጠን የማናወጣበት ምክንያት ምንድን ነው? ስራን እዚህ ሰሮች እነዚህ እኛ እነሱ እንትን አንላቸውም። እኛ ራሳችን ማውጣት እንችላለን። እነሱ የሚገባቸውን ስራ ክነውናሉ፣ ትክክለኞች ናቸው። ባንክ እንመጣለን እንጂ በትክክል ሰርተን እንሄዳለን። አሁን ይህ የተዘጋና አንዳንድ ትራንዚተር ለሰላሳ ሰው አንድ ትራንዚተር አንድ የሰላሳ ሰው ወረቀት ይይዛል። አንዷን ይዞ ብቻ መሯሯጥ፣ ሌላው ቆሞ እንደዚህ መሄድ። እሺ ቁጥር ይሰጠው ተባለ። እንደገና ደግሞ የወረፋ ጉዳይ ሆነና ቁጥር ተሰጠው። ከአንድ እስከ መቶ ቁጥር ተሰጠ። የኔ ወደ 20 ወደ 30 ቁጥር ሊሆን ይችላል። 90 ወይም 80 ቁጥር ያዘው ሰውዬ አሰርቶ ጡት ይለዋለሁ መጋዘን ከፍሎ። ሀይ ይሄ ለምን ይሆናል? እኛ ከመጣን እኛ ምን ከፍሎ መንግስት ያወጣውን ቀረጥ ነው ምን ከፍሎ ሌላውም የሚከፍለው ቀረጥ ነው። ቀረጥ ነው የምንከፍለው። ሌላ ልዩ መጓጮ የለም። ለምን እኩል ተሰርቶ አይሰጠንም? ሌላ ደግሞ ያለው ችግር ደግሞ ምንድን ነው? ሀገር ውስጥ ግን ደግሞ አንድ ችግር አለ። አሁን እኔ ቅዳሜ ልትመጥቻለሁ። እቃው ዛሬ ተገምቷል። ነገ አወጣለሁ አለው በግምቱ ቀረጥ
አግሩ ውስጥ የሚያስከፍለው በቀረጡ ሰው በግምቱ ነው የሚያስከፍለው። ይሄን ያህል ብር ተከፍላለህ ይላል እንከፍላለን። በሚቀጥለው ዙር ደግሞ ሄጅ አመጣለሁ። ስነ ዛሬ አመጣውትንና የዛሬ ወር ሄጅ ማመጣውን ቃ ይደምርና ግምቱን ይሄን ያህል መክፈል አለብህ 2000 3000 ብር። ለምን በዚህ ግምት መክፈል አለብኝ? አኛውን ከፍየበታለሁ። ለምን ይጣመራል? መጣመር የሚባል ነገር ስለአለ ተጣምሮ መክፈል አለብህ። ቀደም ሲል ከበከፈክበት ላይ ነው እንደገና የሚያስከፍለው። ይሄ ደቀደም የከፈልንበት አሁን ያብሮ ይደምሩታል። ደረሰኛ አላችሁ አይደለም እንዴ ለምትከፍሉበት? ደረሰኝ ዝም ይላል። እናቀርባለን። አናውቅም። መመሪያ ነው መመሪያ ነው። እንደዚህ አይነት መመሪያ እኛ አይቻላውቅም። በእውነቱ እንደዚህ አይነት መመሪያ እኛ ለመጨረስ ካልሆነ በስተቀር እኔ እንጃ። መንግስት ይህን ያህልም ጥቅም የሚፈልግ አይመስለኝም ከህዝቡ። ፓኪንግ ሊስት የሚባል ነገር ደግሞ ባለፈው ካርጎ የንግድ ፈቃድ የሌለው ውጭ ሄዶ ዕቃ መምጣት አይችልም እና ሁሉም የንግድ ፈቃድ ማውጣት አለበት፣ በፍራንኩ ባሉታ ማውጣት አይቻልም የሚል መመሪያ መጣ። ለአንድ ሁለት ሳምንት ያህል ህዝቡ አለቀሰ፣ ተንጫጫ። ምን አለ እንደገና ተፈቀደ ተብሎ በፍራንኩ ባሉታ የርነም ሰብር እየከፈል ማውጣት ጀመር ነው። ኦኬ አንድ ይሄ ተስተካከለ ተባለ። ትናንት ላልታ ደግሞ ምን አመጡ? ፓኪንግ ሊስት የሚባል እቃ የገዛህበትን ቁጥር የሚገልጽ ዝርዝር አቅርባለ። ይሄ በሬዲዮ ወይም በማስታወቂያ ወይም በአንድ ነገር ህዝብ እንዲያውቀው አደባባይ ጋር አልተለጠፈም፣ በሬዲዮ አልተነገረም። እኛ እኮ ህዝቦች ነን። እኛ እኮ ነጋዴዎች ነን። እኛ እኮ የሁሉ ህዝብ ሄደው እኮ ራሱን ለመጥቀም አገሪቱንም ለመጥቀም እኮ ነው የሚመላለሰው። እዚህ የተቀመጠ ባለስልጣን ወጥቶ ለፈታሾች ፓኪንግ ሊስት እንድታመጣ ነገራት። ፓኪንግ ሊስት እንዲያመጣ ነገረው። አዲስ መመሪያ እንግዲህ ሲፈተሽ አርፍዶ የኔ ስራ ሲደርሰኝ መጥቶ በቃል ተናገረ። በቃል እንዴት ህዝብን ያህል ነገር በቃል እንዴት ሊሆን ይችላል? የመቶ ሺህ ብር የምናምን ሺህ ብር እሱ እንደየአቅሙ የአስር ሺህ ብር የሚሆን የአምስት ሺህ ብር ቀ ያመጣል። ፓኪንግ ሊስት ወዲያው ማምጣት አለባቸው። ከየት እናምጣ? ፓኪ ወይ ቀርቶ ይሆናል። እኛ ድሮ አናውቀውም። ዝርዝር አለን እኛ ቀ ያስገባንበት ዝርዝር ቃችን እናውቀዋለን። ራሱ ፈታሹ ማውቅ ያለበት እና ይሄ ችግር ስላለ ይህንን ችግር በትክክለኛ የምታቀርቡልን ከሆነ እንዲሻሻል። የህዝቡ ጩኸት ይሄ ነው። እዚህ ጉምሩክ ያለውን ዋናው የእኛ ጥርስ አድርጎኛ በቃ እዚህ እንዳንመጣ ሀገራችን እንድንጠላ ያደረገን ጉምሩክ ነው እና እንዲያው በሀገሪቱ እንዲያው በኢትዮጵያ ህዝብ ብላችሁ ይህንን ችግር ፍቱል። ሌላ እንግዲህ ነጋዴው የሚለውን አዳምጠናል። ይሁን እንጂ አቶ ነዋይ ሀብተ ኢየሱስ የቦሌ ጉምሩክ ተጠባባቂ ስራ አስኪያጅ ደግሞ እንዲህ ይላሉ። ማንኛውም ነጋዴ ከሚያስመጣበት አካባቢ ፓኪንግ ሊስት የምንለዋለ የእቃው ዝርዝር ማምጣት አለበት። ይሄ ቀደም ሲል በጉምሩክም ህግና ደንብ የተለመደ አሰራር ነው። አዲስ ነገር አይደለም። ምናልባት ከዚህ በቆየው ጊዜ በአፈጻጸም ሁኔታ ሳይሰራበት ቀርቶ ሊሆን ይችላል። ይሄ አዲስ ነገር አይደለም። ፓኪንግ ሊስት፣ ኮሜርሻል ኢንቮይስ፣ ሰርቲፊኬት ኦፍ ኦሪጂን የምንላቸው ወደፊትም የሚጠየቁ ሌሎችም አሉ። አንድ ነጋዴ ሊያሟላ የሚገባው ክራይቴሪያ ነው። አሁን ይህንን ነገር በባንክ በኩል ለሚመጡ እቃዎች እንዲህ አይነት ችግር የለንም። ይመጣሉ እንዲህ አይነት ነገሮች። እንግዲህ አንድ ነጋዴ ራሱ በራሱ በኩል ሄዶ ይህንን ሳያቀርብ ቢቀር እንኳ እዚህ ወደፊት ከሚታሰበው ሲስተም ጋር አብሮ ሊሄድ በሚችል መልኩ ለማገናዘብ በአሁኑ ሰዓት የራሱ የሆነ እንኳ ፓኪንግ ሊስት ከዛ በመኪና ተጽፎ ያልመጣ እንኳ ቢሆን እቃዬ ይሄ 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 ነው ብሎ እንኳ ቢያቀርብ እየሰራንለት ነው በአሁኑ ሰዓት ያለው። ወደፊት ግን እንድታመጣ እያል ነው እየነገር ነው ነው። ይሄ የነበረ ነው። በጉምሩክም ህግና ደንብ ያለ ነው። አንድ ሰው ከአለኝ ብሎ ካስመዘገበው እቃ ውጪ ቢገኝ የጉምሩክን ህግና ደንብ አላከበረም እና ይሄ በጉምሩክ ህግና ደንብ መሰረት ተገቢው እርምጃ የሚወሰድበት ነው። አዲስ ነገር አይደለም። ተመልካቾቻችን፣ ከሁሉም በኩል የተባለውን ተከታትላችኋል። የሀቁ ሚዛን ወዴት እንደሚያደላ ትዝብቱን ለተመልካቾቻችን መተውን መርተናል። ዝግጅታችንን የተሟላ ለማድረግ ብዙ የመንግስት መስሪያ ቤቶችና የግብረሰናይ ድርጅቶችን ለማነጋገር ተደጋጋሚ የስልክ ጥሪዎችን ብናቀርብም በአብዛኛው የምናገኘው መልስ ኃላፊው ዋናው መስሪያ ቤት ሄደዋል፣ ስልኮትን ይስጡንና መልሰን እንደውላለን፣ ዛሬ በስብሰባ ላይ ናቸው የሚለው የብረት መዝጊያ መልስ በእጅጉ አስቸግሮን እንደነበር ልንገልጸው እንወዳለን። ሌላው የታዘብነው ቢኖር አንዳንድ መስሪያ ቤቶችና የውጭ ድርጅቶች የአሰራር ችግር ከፊታቸው ቢጋረጥም በጉምሩክ አሰራር ላይ ሀሳብ ሰጥቶ ዘላቂ መፍትሄ ከመሻት ይልቅ ተቻችሎ መኖርን በመምረጥ ለጥሪዎቻችን ጆሮ ዳባ ልበስ ሲሉን
የጥቂት መስራቤቶች የሰዎች ለጥያቄዎቻችን መልስ ሰጥተዋል። በተለየ ግብረሰናይ ድርጅቶችን በተመለከተ ከዳታ ማስተባበሪያና ማቋቋሚያ ኮሚሽን አቶ ዳንኤል ቢሮአችን ድረስ መጥተው አነጋግረናቸዋል። ዋናው ወሰኝና መሰረታዊ የሆነ ነገር በዚህ ጉዳይ ያልተዛዛ አፈጻጸም ላይ እንድነው እያንዳንዱ መንግስታዊ ያልሆነና ኢትዮጵያዎች ለመስራት የሚፈልግ በጎ አድራጊ ድርጅት የሚሰራቸው ነገሮች ሁሉ በሙሉ ማለት ነው በፕሮጀክት ሰነድ የተደገፉ መሆን ብቻ አለባቸው። ፕሮጀክት ሰነድ የተደገፉ ስንል ቅድም ያለው ነገር እዚህ ላይ በዝርዝር የሚታየ ነው። ምን ያስፈልጋል? ምን ያህል ዕቃ? ከየት? መቼ? እንዴት ሲደርሳል? መድረሱ ምን ይረጋገጣል? የሚለው ነገር በግልጽ የተቀመጠበት የፕሮጀክት ሰነድ ያለው ማንኛውም ድርጅት እዚህ አይነት ችግር ውስጥ አይወድቅም። ይህንን ለማድረግ በእርግጥ ከፍተኛ የሆነ ስራ ይጠብቀናል ሁላችንም። በተለይ ቅድም የጠቀስኳቸው ከሌላ መንግስት መስሪያ ቤት የተዛወሩ ድርጅቶች ኦልሬዲ ፕሮጀክቶቻቸው የተጀመሩ ስለሆኑ ስምምነቱን እንደገና ስምምነቱ እንዳለ ሆኖ ፕሮጀክት ሰነዱን ሪፎርሙሌት የማድረግ እቅድ አለን። እንደገና የማዘጋጀት እንደገና ተዘጋጅቶ ቅድም ያልኳቸው ነገሮች በዝርዝር ይቀመጡበታል። መቼም እቃ ሲያመጡ ከዛ አይነት ነገር ከዛ አይነት ሰነድ ላይ ተነስተን ስለሆነ የምንፈቅዳቸው የምንፈቅድላቸውም የምንከለክላቸውም ይህን ችግር ለዘላቂታው የሚፈታው ዋነኛ ነገር በፕሮጀክት ሰነድ የተደገፈ እንቅስቃሴ ብቻ እንዲደረግ ማድረግ። ይሄ የሚጠቅመኝ የቀረጥ ነፃነቱን ለመስጠት ብቻ ሳይሆን እቃዎቹ በትክክል ለተለዩ ደረሳቸውን በማረጋገጥ ረገድ ነው። ቀላል ሆነ አንዱ ይሄ ነው። ሌላው ቅድም ያልኩት ነው። ማንኛውም ድርጅት ማንም ፐርቼዝ ኦርደር ከማድረግ በፊት ፕሮጀክት ዶክመንት ላይ የሌለ ነገር ከሆነ ወይም ፕሮጀክት ዶክመንት ላይ ቢኖር ሳይዙ ፍሪኩዌንሲ የተደጋገመ ሊሆን ስለሚችል ኦርደር ከማድረግ በፊት ከኛ ኮንሰንት አፕሩቫል ማግኘት አለ። በዛ አፕሩቫል መሰረት ጎ ሄድ ከተባለ በኋላ እቃዎችን ያመጣል። ያኔ አንድ ቀን ያለ በተሻለ ፍጥነት ለመስራት እንሞክራለን። ያው ቅድም የጠቀስኳቸው 230 ያህል በጎ አድራጊ ድርጅቶችንም ቁጥር ማስገባት አስፈላጊ ነው። እኔን ወይ በተሻለ ፍጥነት እንዲከናወንለት ይጠበቃል። ዝግጅት ለጋር ጉምሩክ ቅጥር ግቢ እስከደረስንበት ድረስ በርካታ እቃዎች በቅጥር ግቢውና በየመጋዘኑ ተከማይተው በዚህ መልክ ይታያሉ። እነዚህም እቃዎች የጤና ጥበቃ፣ የትምህርት ሚኒስቴር፣ የእርሻ መሳሪያዎች ኮርፖሬሽን፣ የሙገር ሲቪንቶ ፋብሪካ፣ የኢትዮጵያ መንገዶች ባለሥልጣን፣ የማዕድን ሚኒስቴር፣ የመብራት ኃይል፣ የብሔራዊ ብረታ ብረት ኮርፖሬሽን፣ የሉተራን ወርልድ ፌዴሬሽን እና ሌሎችም በርካታ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንደሚገኙ ከለጋር ጉምሩክ ያገኘነው መረጃ ያመለክታል። በተለይም በአሁኑ ወቅት የመድኃኒት ችግር ዋነኛ አነጋጋሪ በሆነበት ወቅት የለጋር ጉምሩክ መጋዘንን ከማጣበብ ፋንታ በሆስፒታሉና በየመድኃኒት ቤቱ ቢከፋፈል ምን ያህል ህሙማንን መፈወስ እንደሚያስችል ችግሩ የደረሰበት ሁሉ የሚገነዘበው ይመስለናል። ከዚህ የተውተበተበ ችግር ለመውጣት ብቸኛው አማራጭ የጉምሩክን የአሰራር ስርዓት መለወጥ እንደሆነ በመንግስትና በሚኒስቴር መስሪያ ቤቱ የታመነበት በመሆኑ የወደፊቱ የትኩረት አቅጣጫ ምን እንደሚመስል የጉምሩክ ኃላፊዎችን አነጋግረናል። አቶ በለጽዩም በዚህ በለጋር ጉምሩክ በአሰራር ላይ አልፎ አልፎ አንዳንድ ችግሮች እንዳሉ ከህብረተሰቡ ወዘት ይሰማል እና እነዚህ የአሰራር ስህተቶች ምንጫቸው ምን እንደሆነ እና እንደ ወደፊትስ እነዚህን የአሰራር ስህተቶች በተሻለ ሁኔታ ለመለወጥ በዚህ በጉምሩኩ በኩል የተደረገ ጥረት ወይም ጥረት ካለ እንዲሁ ባጭሩ ያስረዱኝ። ከመሰራረቱ ስንነሳ በዚህ በምድር ባቡር በኩል የሚመጡ ልዩ ልዩ የገቢ እቃዎችን የሚያስተናግድ ሆኖ ነበር የተመሰረተው። ከቅርብ ጊዜ ወደዚህ ግን በዚህ የስራ ክፍል ወይም በዚህ የጉምሩክ ጣቢያ ድሮ ከነበረው የስራ ብዛት በበለጠ አሁን ጨምሯል። ምክንያቱም አንድ የአሰብ ጠቅላላ ወደዚህ የሚመጡት በአሰብ በኩል የሚመጡት የገቢ እቃዎች የሚስተናገዱበት በአብዛኛው እንግዲህ ወደ 80% የሚያለው በዚህ በለጋር ጉምሩክ ነው። ሌላው ያው የነበረው የዚህ የምድር ባቡር በኩል የሚመጡት ከጅቡቲ በኩል የሚመጡት እቃዎችም እዚሁ እንደተስተናገዱ ናቸው። አሁንም ከኢትዮጵያ ማነው ከአዲስ አበባ ቦሌ ካለው የኛ
የጉምሩክ ታቢያም አንዳንድ ቃዎች ወደዚህ ተላልፋሉ እና በአሁን ጊዜ ያለው የሥራው ክስካሴና ብዛት በብዛትም ሆነ በውጥረት ደረጃ ከፍተኛ የሆነ የሥራ ክስካሴና ጫና እንዳለ ከዚሁ መገንዘብ ይቻላል። በመሰረቱ ቀድም ለቀረበው ጥያቄ በርግጥ በጉምሩክ በኩል በአጠቃላይ ምንም ያሰራር ችግር የለም ወደሚለው መደምደሚያ ላይ መድረስ አንችልም። ችግሮች አሉ። እነዚህ ችግሮች እንግዲህ ከተለያዩ ሁኔታዎች የሚነሱ ችግሮች ናቸው። በዚህ በጉምሩክ እንዳጠቃላይ ካየነው ቀደም ሲል ካለው ያሰራር በተለይ እዚህ እቃዎችን የማስወጣትና ክሊራንስ ፕሮሰስን የመጨረስ ሂደት ትንሽ የተንዛዛና ረዘም ያለ አሰራር ነው ያለው። ይሄ አሰራር እስካሁን ድረስ በተቻለ መጠን ደረጃ በደረጃ ለማስተካከል ትልቅ ሙከራና ትልቅ ጥረት እየተደረገ ነው ያለው። በበላይ መስሪያ ቤት በኩልም ከፍተኛ ግፊትና ጥሩ አስተሳሰብና ጥሩ አይነት እገዛም እየተደረገ ነው። ነገር ግን ይሄኛው አሁን ያለው የዚህ ጉምሩክ ክሊራንስ ፕሮሰስ በተለይ በዚህ በጣቢያዎች አካባቢ በተቻለ መጠን ለመቀነስ እና አሰራሩ ደግሞ ፈጣን የሆነ አገልግሎት የሚሰጥበት ሲስተም የያዘ አሰራር ለማድረግ በራሱ በባለስልጣኑ መስሪያ ቤትም በመንግስትም ልዩ ትኩረትና ድጋፍ እየተሰጠ ጥናቱ አሁን እየተካሄደ ነው ያለው። የዚህ ጥናት ውጤት ደግሞ ተጠናቆ ምናልባትም በዚህ ባጭር ጊዜ ውስጥ በሚቀጥለው የበጀት አመት ውስጥ ይሄንን አዲሱ ሲስተም ወጥቶ ስራ ላይ በሚውልበት ወቅት አሁን ያሉት መሰረታዊ ችግሮች እቃዎችን ቶሎ ፕሮሰስ አድርጎ የማውጣት ችግሮች የሚቀነስበትና ፈጣን የሆነ አገልግሎት የሚሰጥበት ሁኔታ ባጭር ጊዜ ውስጥ ስራ ላይ እንደሚውል በእኛም እምነት አለን። እዚህ ወደ ሀገር ውስጥ ያስገባውን እቃ የጉምሩክን ክሊራንስ ፈጽሞ እስከሚያወጣ ድረስ ረጅም ጊዜ ይወስድበታል። ይህም በመንግስት በኩል ግንዛቤ አግኝቶ በአጭር ጊዜ ውስጥ በአማካይ በሶስት ቀን ውስጥ ክሊር ሊያደርግ በሚችልበት ሁኔታ እየተመቻቸ ነው ያለው። ይህም በመጪው ጥቅምት ወር ውስጥ የመጀመሪያው ክንውን ይጀመራል ተብሎ ታቅዷል እና እስካሁን ድረስ የነበረው እንግዲህ እንደ ተስተናጋጁ ማለት እንደ እቃ አስመጪው አይነት እስካሁን ድረስ የነበረው ሁኔታ ከሳምንት ከዛም በበለጠ ጊዜ የሚወስድበት ጊዜ አለ። ይህም አስመጪው ራሱ ያላሟላቸው ነገሮች ሲኖሩት ነው። ይህንን እንዲያሟላ አስቀድሞ በህዝብ መገናኛ ዘዴ እንደሚገለጽለት በዚሁ በእቅዱ ተይዟል። ከኢትዮጵያ ንግድ ምክር ቤት ጋር በመተባበር አስመጪው ነጋዴ የሚጠበቅበትን በጉምሩክ በኩል የሚጠበቅበትን ሁኔታዎች እንዲያሟላ ይገለጽለታል። በዚህ ሁኔታ በአማካይ በሶስት ቀን ያስመጣውን እቃ ክሊር አድርጎ እንደሚወስድ ታቅዶ ነው የሚሰራው ያለው ሲስተሙ። የጉምሩክ ባለስልጣን ወደ ውጭ ሀገር በሚላኩና ወደ ሀገር ውስጥ ከሚገቡ እቃዎች ቀረጥና ታክስ በመሰብሰብ እንዲሁም ህገወጥ ንግድን በመቆጣጠር ለብሔራዊ ኢኮኖሚያችን የሚያስገኘው ጥቅም ቀላል እንዳልሆነ ይታመናል። ይሁን እንጂ አሁን ባለበት አቋሙ ሳይሆን አዲስ የተጀመረው የመዋቅር ለውጥ በእጅጉ ሊተኮርበት እንደሚገባ ለማሳሰብ እንወዳለን። የለጋር ጉምሩክ የመጋዘን ሰራተኞች እንደሚሉት እቃዎቹን ከመጋዘንና ከግቢው የማንሳቱ ጉዳይ ምንም እንኳን ካለፉት ዓመታት መጠነኛ መሻሻል የታየባቸው እንደሆነ ቢገልጹም የተከማቹት እቃዎች በወቅቱ እስካልተነሱ ድረስ ለክረምቱ ዝናብ ሊጋለጡ እንደሚችሉ መጠቆም እንወዳለን። የእኛም የዝግጅታችን ዓላማ የተዝረከረከው አሰራር እንዲሻሻል ለማድረግ ነውና ጅምሩን የኢኮኖሚ ፖሊሲ በአስተማማኝ ሁኔታ ማንሳት የሚቻለው አሰራሩን በቀልጣፋ የአሰራር ስርዓት በመለወጥና በሰለጠነ የሰው ኃይል ሊታገዝ እንደሆነ ታውቆ የጉምሩክ መስሪያ ቤት አዲስ የሚጀመረውን የለውጥ እንቅስቃሴ
ከግብ አድርሶ በሌላ ዝግጅት እንደምንገናኝ ተስፋ በማድረግ ለዛሬ በዚሁ እንሰናበታለን። የሞቢል ዋና መስሪያ ቤት ከሚገኝበት ከዩናይትድ ስቴትስ አሜሪካ ለ15ኛው የዓለም የእግር ኳስ ዋንጫ ሩብ ፍጻሜ ውድድር የስዊድን እና ሮሜኒያ ብሔራዊ ቡድኖች የሚያደርጉትን ጨዋታ ሞቢል ኦይል ኢስት አፍሪካ ሊሚትድ ከኢትዮጵያ ቴሌቪዥን ጋር በመተባበር ሲያቀርብላችሁ ደስታ ይሰማዋል። ዓለም አቀፍ ደረጃን እየጠበቁ የሞቢል ነዳጅ ማደያዎች የተሟላና ቀልጣፋ የ24 ሰዓት አገልግሎት ለደንበኞች ይሰጣሉ። ፔጋሰስ 21 የሞቢል ነዳጅ ማደያዎች በመገንባት ላይ ሲሆኑ በአጭር ጊዜ ውስጥ የ24 ሰዓት አገልግሎት ጀምራሉ። ለቤትም ሆነ ለከባድ መኪናዎ ጥራታቸው ባለም በተመሰከረላቸው የሞቢል የሞተር ቅባቶችና ዘይቶች many years to war. I wasn't able to farm my land. I wasn't able to see my family. I hated the war. We used to farm beans, wheat, and teff. If one crop failed, we would at least have the other. If my children asked me for food, there was no problem. But now, when there's no food, they start crying. Sometimes I borrow grain and make some of the local drink. I sell it, and with the profit, I buy some food. Sedisu Fayesa. Her name means one who will save you.
But Sedisu can barely save herself and her five children from starving to death. 3 years ago, in the name of progress, Ethiopia's military government burned her hut and herded her family into this village called Nono Harbo. Sedisu is destitute but not defeated. Where truth is told rarely and only in whispers, she speaks openly. My husband was forced to go into military service. Since he was taken away, I'm just running here and there asking for food for the children. Sometimes I manage to give them supper, but I myself have to go to sleep without anything to eat. Sedisu's mother-in-law had two sons. The army took them both. There was nothing I could do when they took him away. I could have killed myself. They came during the night. When he refused to open, they broke in and forced him to go. I begged them to at least take only one of my sons, but nobody listened. In his last letter, he asked me to take care of his children. I wrote him back that I cannot even help myself. So how can I help your children? My other son died in the war in Eritrea. That one died in the war. That was Sedisu's husband. They arrive at sunrise. Some have walked for 3 hours. Their letters, written with the help of priests, prove how desperate they are. This is Sedisu's last resort. If chosen, she will build roads or plant trees. እዚህ እንትን ይቀመጥላችኋል እየተጠራችሁ በ17 ቀኑ ስራ ትገባላችሁ አሁን ገሌ ስራ ትጀምራላችሁ እንላችሁ የላችሁ በየቤታችሁ ይሉ በቃ አቁማይ ነው መስለኝ እንጀረት ማመልከቻ ከየሰንኩ ተራይ እንደኛ ካናችሁ ነው ንገሩኝ የሰራችሁ ጊዛው ሸብሩ an Ethiopian is project manager for a Canadian development agency. He prefers food for work to just handouts, because something is accomplished. Here, several thousand peasants have built 46 kilometers of road in just 1 year. Ethiopia's most precious resource is its hard-working people. Sedisu is one of the lucky ones. She will work for 17 days. The pay is a sack of grain and 2 liters of cooking oil, a small reward for back-breaking labor. So it's not like the third world, like country like mine, always wanting something out of the world outside. But what we want is to be given a chance for these poor people to work for themselves, for their country. So it's not like always creating dependency on you when we ask something, or it can be technology, it can be money, but we can overcome our difficulty. So that's the only thing that, as if when people think that we are hopeless, makes me mad. Some value this road because it will help them reach the faraway doctor faster. Most work here simply to eat.
The road makes it easier for the development agencies to reach their health posts and tree nurseries. During the war, the road was also used by the army to patrol the villages and haul soldiers to the front. In May 1991, the guns of Ethiopia fell silent. The most devastating war in Africa was over. Ethiopians, it's the first taste of peace ever. The dictator Mengistu has fled the country. Resources that have been wasted on war can now be put to different use. Ethiopia is in ruins. Its treasury is empty. Its economy shattered. Its soul is scarred by repression. Rising out of the ashes will take a lot more than just peace. For over 30 years, Ethiopia's central government, always ruled by the Amharic-speaking elite, bitterly fought other nationalities and regions seeking independence and equality. The government's army, trained and supplied first by the US, then the Soviet Union, became the largest in Africa. Mengistu's bombers unleashed deadly napalm and cluster bombs on entire towns and cities. Half a million soldiers and civilians died. Tens of thousands of government soldiers were taken prisoner by the rebels. They told us we were fighting against the rebels who wanted to break up the country. They told us we would be tortured if we were captured. There was no plan. When the war started going badly, our officers were the first to run away. This man, Kiflu Gebra Rufael, served as a manager of Mengistu's defense industry. Outraged by the bombing of civilians, he slipped out of Ethiopia just 6 months before the regime fell. He now lives in Washington. The decision of dropping the bomb was made by Mengistu himself, and the demon, you know, he doesn't care what happens to the people, you know, whether it is genocidal or anything, he doesn't care. He just wants to kill. Colonel Mengistu was one of a group of military officers who seized power from Emperor Haile Selassie in 1974. The new rulers soon declared themselves Marxist-Leninists. They promised basic freedoms for all people. But bombs and missiles, not books and medicine, were delivered. You know, everything to the war front. You can easily see that everything was going to the war front. And nothing was left practically for building schools or for health care. Nothing at all.
Eroded lands, eroded lives, eroded hopes and dreams. 80% of the country's wealth eaten by war. The world's poorest nation is one of the world's top 10 arms importers. Long ago, the cradle of civilization and the breadbasket for a big part of the African continent. Most village chairmen who served Mengistu were hated and feared. This one risked his life to speak for his people. I had gone to the market to sell some grain. Suddenly, the town square was surrounded by soldiers. They took all the young men. We were given only a few weeks training, and then we had to fight. Ethiopia's military government forced millions of peasants into 65,000 crowded new villages. They promised electricity, doctors, teachers, and better crops. Arasa Dadi lives in one of these villages. That's where I used to live, over there. They told us to destroy our old houses and build new ones. That was almost 5 years ago. I go to my old place almost every day. A year ago, the government gave us permission to use the old place for ourselves. So now it's my own property again. We had a real good life here. After we moved into the village, our life became much harder. Everything suffers. People, animals, plants. We have tried to grow vegetables, but it doesn't work. The soil gets all compact during the winter, and in the summer it dries and breaks. I don't have money to move back to the old place and rebuild my house. If I were able to go back, I would. The Epiphany celebration, 3 days of religious observances, days of thanksgiving for the harvest. Every year, the people of Nono Harbo roast an ox for this time they call Temkit. But this year, they cannot afford an ox. Their harvest was too meager. Still, for Sidisu, it's a day for dancing and laughing and singing. Days of his regime, the Epiphany celebration is used to remind the villagers of Mengistu's power. His militiamen are never far away.
A priest speaks Amharic. The translator makes sure that the people get the message. Mengistu cares for you. That's why he brought you into the village. Water and electricity would have been supplied to you, but the bandit rebels caused problems. Some people are spreading the rumor that villagization has been reversed. That isn't true. Those who have moved back to their old houses will be punished. You have to stay in your village. Up to now, the government structure was not giving a priority, a chance to villagers, to people, to decide what they want to do in their life. It's just everything was imposed on them. The government didn't do anything for the last 17 years. They told them there will be water, there will be a clinic, there will be a road in their village. See that village? They have no water, there is no road, there is no clinic. So they were being lied, but they know why, what they need really. Neglect has forever been their lot, and the source of much of their suffering has been water. Water so precious, water so scarce, and in Ethiopia, so deadly. Every day, most Ethiopian women walk for hours to the well. Their loads weigh almost as much as they do. Digging wells and capping springs is a priority for many of the humanitarian groups that work in Ethiopia. They have changed life in thousands of villages. But millions of people still drink and wash and cook with dirty water. የከተማውን ውሃ ያውቁታል እርስዎ አይደለም? ያ ቧንቧ የሚመጣውን አውቃለሁ። ይችን በዚህ ምክንያት የሚመጣው በሽታ እኔ በሱ ነው አሁን ምን ጤነኛ አለ። ለሊቴ ሄደ ደግሞ ምን ጤና ያጣል? ምን ጤና ያገኛል? ህፃናቱስ እንዴት ናቸው? ጤነኛ አለም ችልድረን below 5 years old, the mortality rate is very, very high, very high. And most of it comes due to uncleanness, like drinking dirty water, etc. I mean, most of the diseases are waterborne diseases. We can save millions of children, millions of families, just by giving them clean water. We may save a village, one village, by capping one spring, $200, $300, $400. But when you take it, when you compare it for the whole country, it's just a drop in the ocean. A funeral in Nono Harbo. The ground has been prepared to receive the body of a 2-month-old child.
This little girl died from pneumonia. In Nono Harbor, there is no nurse, no doctor. The nearest ones are 2 hours away by foot and serve 500,000 people. The baby boy was brought to the feeding center by his 10-year-old sister. She's been here before, during the famine of 1985. That year, she watched another brother die. Bedessa, in the southern part of the country. Many of the men are still not back from the war. There's too little land, not enough rain. Bedessa is on the brink of famine. 2 months ago, this center fed 10 children a day. Now it feeds 100. They'll be released when they reach 70% of normal weight. This child is 7. Seven and a half million Ethiopians are threatened with famine. The country is close to a disaster as terrible as the one of 1984-85. In better times, the Ethiopian-based agency that runs this center concentrates on helping farmers increase their harvest. That work continues, but these days, emergency feeding comes first. The medical director for the program is Mary Murphy. I suppose at the end of the day, the important thing is the people, not the governments, not the aid agencies, and not the television crew, but the people who are living in the Kibelis. And as such, they need food today. It is there's no good waiting until tomorrow or next month to start an intervention program. Whether the government agrees or whether we agree, that has nothing to do with it. We've got to get out there, get the food to people today. A long-awaited day. Sidisu has completed her work on the road. Finally, it's time to collect what she's earned. Sidisu, Sidisu Faisa.
Get him out, baby. I have been waiting for 2 months. I had no food at home. I had to borrow to feed my children. Now I have to pay back with what I received today. እና ምን አረክሽበት በመታገኙስ እንዴ ማለት ነው ያንን መንገር ነው ሌላ ሰራውት መንገር ብቻ ነው እኮ ሌላ ምን ማልሰራው እኮ ነው ግጥ ያልሰራውት ምን ያቺኑ መንገር ብቻ ነው ወይ አራት ቁና ተደሰኛለ ወይ ምን ቁና ተደሰኛለ My father was a farmer. He used to teach me. I can do anything a man can do. If I had an ox, I could farm my land. The next day, Sidisu carries some of her grain and oil to market. Sidisu is selling her wheat so she can buy teff. With the teff, she'll bake the flat, springy bread called injera, which her children beg for but rarely get. It's the first time in months she's had money to spend. Ararsa Dadi was awake long before dawn for the 3-hour walk to market. Today is the day he'll buy a new ox. Like many of his neighbors, he hasn't had one since the famine of 1984-85. In Ethiopia, a farmer without an ox doesn't have a prayer. Without it, he cannot plow, and therefore cannot grow food. The interest-free loan Ararsa needs to buy his ox is put up by a Canadian aid organization. It has a vet check the animal before the deal is sealed. This man earns his living making charcoal. A generation ago, most of this region was covered with grown trees. Today, there are only saplings left to cut. Ethiopians cook with wood. They heat with wood. They build with wood. To survive now, they often have to destroy what could sustain them in the future. The Blue Nile Gorge is one of the most beautiful and most devastated regions in Ethiopia. Mola Ambe and his family have lived above the Blue Nile for 3 generations. They are lucky.
They were able to keep their farm instead of being herded into Mengistu's villages. It was simply too mountainous here for large communities. ዱሮ እንጨቱ ቅርብ ነበር አሁን ያው እንደነገርኳችሁ እንጨቱ ስለተራቆተ ጫካው ስለ አበቃ አሁን እንደው ይችልሽ ጣትብል ከ500 ብር በላይ ነች ዋጋው ይዝች አይገኝ ይሄ አገዳው ሸምበቆ ነው እንግዲህ ሸምበቆ ነው ከየት ነው ከሩቅ ይመጣል እሱ ይመጣል የሆነ ገመድ ተፈትሎ ያቺ ስፌት ትደረጋለች ምናምን ትደረጋለች Mola is a master brick mason. His son is a veteran of the war. For 8 years now, they have built terraces to stop erosion on their tiny plot of land. It's an uphill battle. Marit mesherser mkniat miaderso malet? Ha? Marit mesherser miaderso mkniat? Kadar dar irsha kohona? ይሄንን ውሃ የሚገድፈው አይገኝ ከዳሬ ዳሬ የህለ ማብቃያ እርሻ እንደዚህ እርሻ ከሆነ ይሄ ብቻ ይሄ ከሆነ ዘንድሮ ቢካብ ከርሞ ደሞ ቢናድ መልሶ መካብ ነው መልሶ መካብ ይቹናት እንግዲህ ያለች እንት አቅም Every day, Mola's daughter and her friends walk several hours toward the Blue Nile to collect branches for firewood. They were taught by her father to gather only dead trees. Out of this dusty soil, young trees germinate. Eucalyptus, cypress, acacia. Ideas also take root here. Ideas based on knowledge about which trees grow best in what kind of place. Tree nurseries like this one, a stone's throw from Mola's home, have started to flourish all over Ethiopia. ለማገዶ ለከብቶቻችንም ይረዳል ለከብትም ይረዳል ስለዚህ አይነት አይነት አለው ማልጉራን ይተከላል እንትን ደግሞ አፈር ይዞ እንዳይ አፈር እንዳይሸረሽ አፈር በደንብ አርጎም ይዛል ከፈላጊ ነው እሺ ለከብት ላሆኖ ከብት የሚበላው አለ ስለዚህ በአይነት አይነቱ እዚሁ ስለሚሰሩ ትምርቱን ከወሰዱ ያንን ኮላ ያሳድጉ ይችላል ጥሩ ነው ልጄ ደስም ይለኝ ነው ደስ እንደው ሙከራው ቁልቁለት አይደለ የኔ መሬት ማርሰው መሬት እጅው ያለ ቁልቁለት ያንን ተመከተልኝ በደስታ እኮ ተቀባይ ነኝ ይሄን ነገር $22 million seedlings have been planted with Canadian help in recent years. That's only a bare beginning.
A generation ago, 40% of Ethiopia was covered by forest. Now it's only 4%. Planting trees is one way to begin to bring Ethiopia back to life. Despite famine and war, peasants have dug wells. Some villages have new clinics, fish ponds, and vegetable gardens. The first farm extension programs are beginning to show results. To feed a starving nation, the government and international donors must make seeds, tools, and credit available to small farmers all over Ethiopia. All the elements work together. You cannot plow if you're sick, or if you don't have an ox. You cannot plant if there's no seed, or no topsoil. This is Debo, a 1,000-year-old tradition of communal self-help, where all men are equal and no lazy bureaucrats skim off the cream. The songs are of beautiful women, brave warriors, rich harvests, and the glorious motherland. The biggest army in Africa exists no more. A quarter of a million Ethiopian men, once trained to destroy, must now find their place in a country beginning to rebuild. That is the hope and the challenge. አገሪቷ በጣም ቆንጆ ነው። አገሪቷ በዚህ በ17 አመት ውጊያ ውስጥ እንኳን ብዙ ስልጣን ያገኘታለች። ብዙ አይነት ኢንዱስትሪ ተከፍቷል። አገራችን ሰላም ከሆነ አሁንም የበለጠ እንደሚሆን እንግዲህ ለእናት አገራችን ለምን እንደዚህ መሳተነት የከፈልነው? ወደ አሁን እነዚህ መንግስት ተሆኑ እነዚህ መንግስታዎች ተሆኑ መንግስት ነን ውለው ነው እንደዚህ አገሪቱ ለማያዝ የቻለው። አሁንኛ አካለ ጎደለ የሆነ በተሰዎቻችን ሄደን በቆመናችን አረደናቸው ለሀገራችን ብለን እንደዚህ የሆኑ እዛ ሄደን አርሰን እናበላቸው ነው ወይስ አርሰን እንዳሆነ አባት የሌለው እናት የሌለዋል? ይህ እነዚህ የት ደውሎ ወድቁ ነው? አሁን ውድቃችን የት ላይ ነው የምንወድቀው? መንግስት ተሆነ በመንግስት ደረጃ ተሆነ ተያዘው በመንግስት ደረጃ ለምና ሰብስባ ይዘን He wants food, shelter, and he wants to go to his own country. This young boy was 14 when he was forced to join the army. That was 2 years ago. Ahuna Gari. መመለስ እችላለሁ። ድሮ አገሬ መመለስ አልችልም ነበር። I will soon be able to return to my village. I could not have returned before. I was afraid to be executed or sent back to the front. But now I want to return to my family and farm the land again.
68,000 Americans who died in the war in Vietnam, and we see their names on the wall. With that, we are comparing the hundreds of thousands of Ethiopians who died in the war, but whose names are not recognized at all. In fact, there are 10 times as many Ethiopians who died in our war than Americans in Vietnam. The devastation that has been carried on for the past 17 years needs more than 20 years of reconstruction, really speaking. You know, roads have to be constructed, schools have to be reconstructed. You know, medical care has to be established, you know, lands have to be tilled. I would be very happy to return to my country to do whatever that I can to help in the reconstruction. I believe that my family also will go back and share the hardships of reconstructing the country. That's what I believe. ትክክለኛ የአካባቢው ነዋሪዎች አሉ። ትክክለኛ ሀገር ከተዘ አያል ኦፈር